ምድር ነው መዝወርብኝ አከበለው ኪያ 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 ቀሪት ቀሪ የሰደኩን አስበክ ሆነ ጓደኝነታ ጓደኝነታ ጅር ሻራ ኪያ ታው ታው እባክን ታው ሜሮን አረበናችሁ መብራቱ ነው ብራቱ የጦር ቀጠናው ሊማረክ ችሏል ተማርኳል ተማርኳል ወደ ዋናው ጣቢያ ለመለሳችሁ አዎ አሁን ኪያይ የዬ ምን ማለት ነው ኮካፊ ካላረፈ ግን ጦርነቱ ይቀጥላል ከማን ጋር አ የምጦር እንዴ አረ ኪያይ ምን ማለት ነው ምን አረኩኝ? ስንት ነገር አላሳለፍክ? በጥረነት እናንተ ማጣፈሙስ ኪያ ተው ኪያ ምን አደረ? ነገሩ ይሄ ባንዳ
ማን ባል አንተ አጥማ ማ ማን ባል ማን አንተ ራስ እኔ ነግሬ ያለሽ ነው ካጣው ራስ ክርስቲና ቁጭ በል ዲዬ እሺ እዚህ ያዝነውን ጦርነት ሳንጨርስ ሌላ ጦርነት ከፍታላችሁ እንዴ ዲዬ ቤቱን ሶሪያ እኮ አደረጋችሁት ምን ራንቲ አንቺ ነው ምን ሆናችሁ ነው ምንድን ነው ቆይ እናንተን ሰላም ለማስከበር የተባበሩት መንግስታት ይምጡላችሁ ወይንስ እስቲ ጉዳይ ለአሜሪካ ጣልቃ ትግባበት እንዴ ሁላችንም ቁጭ ብለን በሰላማዊ መንገድ እናወራ። አረ ይሄ ልጅ አንዴ በራራዲ ሞቃት አደረገንን ብርድ ላስመታን ነው እንዴ? እሺ ጋይስ ጋይስ በቃ ነገሩን ተባብረን እናብረደው። አሌክስ በእናትሽ አታገለው። የገና ፈራተው ነው Hi guys. Say, I'm wondering about that. Wait, look. It's a bit just hiding not on the table. And the super has to do it. The super has to do it. Beto, sorry, I'll go. Do you look on out of the table? But it's a bit salam, namaskar. Yeah, I'll go to the table. Yet I'm a person who's got the moon. That's true. ዜና ሞኒ ለቆሎ ብሎ ደሞ ማልቻ ይዘው በለበለ ሽጉጥ እኮ ቢዝ ኖሮ ወጣ ጫርሶ ነበር ሽጉጥ ቢሆንማ አልሜ ነበር መተኩስ እንዴ ኪያ ያ ብራም በለበት ግን ኢላማ ምናምን አይከብድም ጨለማው ተቆ ነው ተቆዙ እንዴ አሃ ማብራት ሳይበራ በጨለማው ውስጥ መተኩስ እሺ መተኩስ መተኩስ ግን እቺ ምስኪን እቺ ምስኪን ይካሽ ጫኔ ባደረ የሰጠችን ከኛ ጋር እንድትኖር የተደረገች እቺ ምስኪን ሴት ልጅ ባላ ተሳዝነ ሰው ተሳዝነለች ሰላማዊ ሰው በጅ ጠፍቶ ነበር ማለት አረ ጋይስ እንዴ ምንድነው ነው ምንም አልገባኝም ስለምን ጦርነት ብታውቁት ላስረዳ እኔ ምንም አልገባኝ አረ ቆይ ላሳይ የታል አንተ ያቀው ወዲ ያዘ ባሎ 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 የሆነውን ነገር ሁሉ ቀስ ብለህ ንገረኝ። ምንድነው ምን ሆነሃል?
ፍቅሪ ዞኛ ፒያ ዝንደጌ እንዴሽ እሺ ዝምባልና ታ እሺ አይደለም ያልኩት እሺ ከኔ ያልኩት ዲጂታል ተዘባይ ነው እንደዚህ ያልኩት ውይ የኔ ቡቡ የኔ ቡቡ እንዴት ነው ፍቅሪ ቆቆቆ የፍቅር አራይ ወይኔ ጉዴ ፈላ። እኔ እዚህ ቤት ስንቴ ነው የምናገረው? አራይፒ ለሞተ ሰው ነው። አንተ አይገባ እንግሊዘኛው ማታረቀ የምትጠቀሙ አንተ አረቀ የምታመል ብለው የምታስገባበትን ቦታ አታውቅም እንዴ? እንዴ ልክ ነው ይህች ምን አደረገ? በትክክለኛው ሰው ትክክለኛው ነገር እየተናገረው አንተ በዚህ የኑሮ ውድነት ላይ ፍቅር ሴት እንዴ ጋሼ ከርሰና ደሞራል ቆጠጋ ሴት ይሄ ከቦት የሚተናነስ አይደለም። አራይፒ ብለው ፖስት አርገው ፖስት ያ guys ተረጋጉ። guys ጉድ ፈላ። ለፍቅር አሁን የሁሉ ቶክስና ጦርነት ፍቅር ይገባል አይገባም? አረ ለሷ ሽብር አይገባትም። ፍቅር እኮ የሚገኘው በፍቅር አይደለ? ምን እንደጋሸ ጄነሬተር ተንደቅደቅ አንተ መታጣይም ነው በቃ ይሄ አንተ ወሬው ማትችልበታል። አረ ግን እቺ ነገር ማታ ካየናት ይምልኝ ነው አይደል? ጂሚ ይሱ ያምሮ ማህፀንስ እኮ የፍቅር ደብዛው ጠፍቷል። ወይኔ ምንድነው ያወራው? የፍቅር ደብዛው አምሮ ማህፀን ጂሚ ፍቅር አንተ ፍቅር የሚባል ነገር ፈጽሞ አታውቅም። በቃ እናንተ የራሳችሁን ችግር በኋላ ትፈታላችሁ። መጀመሪያ ልጅ ጉዳይ ጋይስ ጋይስ መጀመሪያ እኔ ችግር ውስጥ ምንድን ነው እንዴ? ይሄ ልጅ እኮ ጉዳይ ከኔ ጋር አገናኝቶታል እንዴ? ረ ጉዴ ምን አይነት አሉባልተኛ ናችሁ? ቀደም በእናንተ ፊት አይደል እንዴ ካላቆመ ጦርነቱን እቀጥላለሁ ምናምን ሲል የነበረው? ስለዚህ የተናገረው ነገር ለወይቴ በጣም ያሰጋል። ስለዚህ የኔ ፍቱት ጂሚ። እንዴ ጂሚ እስቲ ጻጥበል ዝም ብለህ። ወይ ጂሚ ወይ ቆይ ሁሉንም ነገር አሁን ተረጋግቶ ኪያ ይነግረናል። አይሻል ይሁን ከሁን ሁሉ ያደርጋል በደንብ እንዲገባል ማለት ነው። ለኪላ ረጋ በለ ነገር አንድ ጊዜ አፍቅሬያት ነው መሰለኝ ትራትና ማታ እየመጣች ከቦት ሊገሏት ሲል ይጋባቁት አንድ ሰው ብቻ ቆቆቆቆ ማን ይሰለ ማን ጀግንነት ከዛሬ ነው ይልቅያኝ እኔ ሽል ይመጣል አይደል እርምናውጣ ሱቅ ሆኖ ይወሰዳት ብትመለስም አንተ መልከትጂ በቃ ያው እንግዲህ ጫወታ ብትሄድና ብለው አይዘንም መልሳለሁ። ይሄ ሄሎ ምግብ ከሆነ ፊልም ላይ ተቆረጠ እየመሰለኝ ነው። ከቢኩሽ ከሚጋም ታሪኩ ይገምገም ከሚለው ፊልም ላይ ተወሰደ ነው። ይሄን ታሪክ ይገምገም ለምን ቀጥለው ሂድ ግባና ተኛ። ይሻላል ለተባለው መልሶ ሊያመጣል ይችላል። ይሻላል አይሻልም ኪያ የኔ ሶፋ ሂድ ካላመጣት ግን ኪያ ግባ በቃ ወጃል የሱን ጉዳይ ጨርሰናል። ከእናንተ ጋር ነው የማወራው ገባችኋላ? ለእናንተ ያማችኋል እንዴ የኔ ያደላችሁ እንዴ? እኛ ቆይ እናንተ ልጅ ምን ተፈብዱት እንዴ? ማለት ምንድነው?
መናገር ፈርቶ ነው በቃ ምንድን ነው ፈራው ሜሪ ካኪያ እንደነገረኝ ከሆነ በጣም ያፈቅርሻል ስለፍቅር እኮ ነው ወራው ታዲያ እንዴ ኦ ኪያ እኔ አው አረ ጨዋታ እኔ እንደ ፊልም ያየ ባንደኩ ዘለ ኮናፒያሪን አለው ብሎ የዲያስ ናቀልች አፈቀፉ ብሎ ታለቀሰ ነበር ደግሞ ባንደኩ ኩች ኩች ወጤ አየው ብሎ ለዛ ያዚ አፈቀፉ ብሎ ሲናረቀል ነበር ሶፍቲን አልጨረስኩም በሱ ምክንያት ተላንተ ደግሞ አይገረፍ ምንድን ነው ከቢኩሽ ከቢገ ዛሬ ምን አፈጠርሽ ይላል ፋጋ አሁን ደግሞ ታሪክ ሲደገም ማለት ነው ፍቅር ግን ያስበይ ይሆናል ያለ ከዚህ እኮ የህንድ ፊልሞችን አይቶ ቢጨርስ የኢትዮጵያ ሴቶችን ጨረሳቸው ማለት እኮ ነው በቃ ልጁ እንደዚህ ይሆን ያለው ቅናት ይዞት ነው እናንተም በዚህ የምታደርጉት ሮማንቲክ ቀንስ ማ እኔ ከሱ ጋር ሮማንቲክ ማ እሷ ከዚህ ጋር እኔ ሲያልፍ የማይነካ እንዘይት እንደዛ ማጥ ነው እንትና ዛዝ ለሷ ተጀመረ ለጋሽ አራር ለጋሽ ፎሎ ፎሎ ፎሎ